Nasiha Islamic Media subscribe. አንድ ከተያዝን የሚቀድመውን ማስቀደም ከቻልን ምናልባትም የተሻሉ ነገሮች ማየት እንችላለን እና ለዚህም ደግሞ እየታዩ ያሉት ነገሮች በጣም ትልቅ ትምህርት የሚሰጡ ነገሮች ናቸው እና ሁላችንም ጠንከር ያለ ነገር ከፊት ለፊታችን ምናልባት ይጠብቀናል። አንዳንድ ወንድሞች እንዳስተላለፉት ቦታው እንደውም ማንም ሳይሆን በሙስሊሙ ማህበረሰብ እገዛ ነው ማለት በሙስሊሙ ማህበረሰብ ገንዘብ ነው እንደውም መሰራት ያለበት ይሄ እውነት ነው በቃ ሐቂቃት ከተለኛ ነገር ነውና ሁሉም ሙስሊም ማህበረሰብ የበኩሉን በማድረግ የሚችለውን በማድረግ ይህ ማዕከል የነጃሺ እስላማዊ ማዕከልና የነጃሺ መስጂድ በስሙ የሚሰራው መስጂድ ታሪካዊ ቅርስ እንዲሆን ወይም ደግሞ የሱን ስም መዘከሪያ እንዲሆን ሁሌም የምናስታውስበት የአፍሪካ ኩራት የዓለም የመጀመሪያው የሰላም ሰውና ታላቅ መሪ መሆኑን ለማሳየት የሚረዳ ከመሆኑ አንፃር ሁላችንም ማድረግ ያለብን ነገር በመላው ዓለም የሚገኘው ሙስሊም ማህበረሰብ ለዚህ ጉዳይ ሁሉም ሰው ማረባረብ ይኖርበታል። ነገር ግን የሚገርመው ሱብሃንአላህ ያንድ ሁለት ሶስት ወንድሞችን ሐሳቦች አስተያየቶች ሳይ በጣም ሐቂቃ በጣም ደስ ብሎ የነበር ምክንያቱም ከውጭም እንኳን ሳይሆን በሀገር ውስጥ ያለ ሙስሊም ማህበረሰብ ሊሰራው ይችላል። አዎ በሀገር ውስጥ ያለ ሙስሊም ማህበረሰብ መስራት ይችላል። ሐቂቃ እውነታውን ስናይ መስራት ይችላል በጣም ቀላል ነው እና ደስ ይላል። የማንቂያው ደውል ሰርቷል ይመስለኛል። የማንቂያው ደውል ሰርቷል አልহামዱሊላህ ለመስራቱም ያው ምልክቶችን ያያየን ነው። ዛሬ ያው ሁለት ርሶችን ይጂላችሁን የመጣውት ከታች ባለው ርስ የመጣውት ዩቲዩብ ላይ ላላችሁ ያው ወደ ዋናው ርሴ ከመግባቴ በፊት መጀመሪያ የሚቀድመውን እዚች ጋር ፌስቡክ ጓደኞቼን ርሱን እንጻፍኩላችሁ ነው ርስ በሱ ጉዳይ ያወራው ነው። ቀጥሉ ባለው ርስ ኢንሻአላህ ገባሉ። አህለን ወሰህለን ወመርሐበን። ሼር ላይክ ማድረጋችሁን እንዳትረሱ። ሼር ላይክ ማድረጋችሁን እንዳትረሱ። ፌስቡክ ላይ ያላችሁ የዩቲዩብ ቻናሌ ቤተሰብ ያሉናችሁ ዩቲዩብ ቻናሌን በመቀላቀል ዳኑ ቲዩብን ቤተሰብ መሆን ትችላላችሁ ማለት ነው። ኢንሻአላህ ሰዎች እስኪገቡ እንበል። ኢንሻአላህ ሰዎች እስኪገቡ የማንቂያ ደውሏ ሁሉንም ያው አንቅተዋለችና አንድ መልእክት አለኝና ኢንሻአላህ እሱ መልእክት አነብላችኋለሁ። እስከዛ እናንተ የገባችሁ ሼር አድርጉ በደንብ ተከታተሉ። እሺ ኢንሻአላህ። አረተውን አረተው ይላል እሺ ርሱ። አረተው ተውን አሁን ወጥረገጥክ ያንተ ማንቂያ ደውል ውስጡን ስናጤ ነው ሀገር የሚያፈርስ ህዝብ የሚያጫርስ ነው ክብር የሚነካ በደም የሚያቃባ ያንተ ማንቂያ ደውል ከቂሎች መንደር ከቂሎች መንደር ላይ የምደሰክረው ሰሚህ ስለበዛ ረንደው ባያውቁት ባይገባቸው እንጂ ጦርን ሰባቂ ነው ምረታው ተው እንጂ ተው እንጂ ስብከቱን ይሄኮ አይደለም የመምር ሁነቱ መስሎህ የምንተኛ ጸበሉን ስትግተን መስሎህ የምንተኛ በጀርባ ስትታርደን መስሎህ የምንተኛ ስትዘርፈን ስትሰርቀን ስትገዘግዘን መስሎህ የምንተኛ መስጂድ ስታቃጠል ንብረት ስትዘርፍ ልንገርህ ምረታ ለሀገር ሰላም ብለን እምዬ ኢትዮጵያን ክብሯ እንዲጠበቅ ሰላሟን እንዲሰፍ ብለን ታግሰናል ሁሉንም ይችላል ለዚህ ብለን እንጂ ፈርተን እንዳይመስልህ ብዙ ታግሰናል ብዙን ይችላል የመከራን ዱላ ሁሌ እየተመታን ዝም ብለን አልፈናል። ልንገርህ ዳግመኛ ያንተ ማንቂያ ደውል
ለተኛ ነው እኛ ዩነት ማንቂያ ሆኗል እንደ ትላንት ሳይሆን ዛሬም እንደገና እንግዲያው ስማ ዩነቱ ይሄ ነው ላንዳንታ አይነቱ የምላስ ጦረኛ ያጼ መናምን ልጅ ለሽንታም ጉረኛ በውሸት ታሪኩን ዘላለም ፎካሪ ላንድሺ አንተ አይነት ቅጥፈትን ዶስካሪ አንድ ወንድ በቂ ነው በአላህ ተመካ ተሸክሞ ያዘ ያን ውድ ባንዲራ ሰይፉ የሰላ ነው ሲቆም ከፊትህ ጋ ምኞቱ ጀነት ነው ህልሙም ሽልማቱ ደሞ ታይዋለህ ከቶ ማትችለው መቶ ከፊትህ ላይ ሲቆም ያኛው ብርቱ እጅግ ጀግና እኮ ነው ከፊቱ የማይታይ የፍራት ወለምታ ፊትህ ላይ የቆመ ያለት ምረታ ጉድህ ነው ከማታ እጅግ ዝምተኛ ወሬ ማያበዛ በስራት ያደገ ብዙ ማይናገር ምላሱን ቆጣቢ እጅግ አስጨናቂ የቆመ እንደው ፊትህ መሬትም አትውጥህ አትከፈትልህ ይልቅ ላስጠንቀቀ እንዲህ ነው እንዲያ ነው ብለህ ከመደስኮር እውነትን ተናገር በእውነት ከሆነ ሳትበላ እንኳን ደር እያል ከመቅደሱ አረዱን ገደሉን በደሉን ዘረፉን ክብራችንን ነኩን ቅንጣት የማታፍር ስትዋሽ ጌታ ፊት ትውልድ ስታመክን ትውልድ ስታጠፋ እውነቱን ተናገር ካሻህ መስጠብ እውነቱን ተናገር ካሻህ መስበቅ ጦሩን አያትህ ነበረ የበደል መምህር ገዳይም አሳሪ አያትህ ነበረ ደፋሪም ዘራፊ ይኸው ዛሬም ያው ነው ሀገር የሚያፈርሰው መቼ ሙስሊሙ ነው ይህንን አስተምር እያልክ ለወጣቱ ከጥንት ጀምሮ ይኸው እስከ ዛሬ እኛንን አራጆች ዘራፊም ቀጣፊ ሀገር ምንከዳ ከውጭም ከውስጥም ተጋብተን ከባንዳ ሀገር አፍራሾች ነን እኛ እኮ ነን ባንዳ ብለህ አስተምረው ውሸትን ተውና ቅጥፈት ማስተማሩን እውነቱን ንገረው የውሸት ታሪክን ከምትግት ወጣቱን እውነቱን ንገረው ይሄ ነው በልና የትላንቱን ታሪክ ዛሬም ድገምና እውነት ንገራቸው አራጅነትህን እውነት ንገራቸው ሰቃይነትህን እውነት ንገራቸው ከዳትነትህን እውነት ንገራቸው አፍራሽነትህን መሆንህን ባንዳ እጅግ አሳፋሪ የሆንክ ዱብዳ ንገረው ለሰበሰብከው ላንተ መሳይ ወደ ይገርማል ረንደው ይገርማል ሁሉም ያስገርማል አይናችን እያየ አላየም ማለቱ እጅግ ያስገርማል ጆሮ እየሰማ አልሰማም ማለቱ በጣም ያስገርማል መምህር ነኝ ያለ አዝማች ነው ጦረኛ የጥላቻ አርበኛ የክፋት በረኛ የሰላም ቀበኛ መቅደሱ ላይ ቆሞ ሚፎክር ጉረኛ ይጋተናል የጌታን ቃል ተሰጥቶት የወጣት ሙርከኛ መመኪያው የጠፋ ታሪኩ አርበኛ መምህር ነኝ ይላል የምላስ መርዘኛ ወጣቱን ሰብስቦ ዱላ አስተማሪ ተንኮልን ሸራቢ አይነት አላየንም መቅደስ ላይ ፎካሪ ትውልድ የሚቀርጽ የሚያንጽ ነበር ድሮ የምናቀው መቅደስ የሚቆመው መምህር ሰባኪ ዛሬ በማሊያ ተቀይሮ መጥቶ ማንቂያ ደውል ብሏል ትውልድ የሚያጠፋ ሀገር የሚያፈርስ እንዲህ አይነት መምህር አረ ወዴት ልድረስ እውነትም ደውሉ የማንቂያ ነው ለኛ ቀስቃሽ ነው ከንቅልፉ ለኛ ለተኛ ነው እንቅልፍ ለወሰደን ግራ ጥፊ መጥቶን መነሳት ላቃተን ቀኙን እስኪመታ መኝታ ላይ ሆነን አንጠብቅህም እኮ ይኸው ለኛ የማንቂያ ደውል ነው ከንቅልፍ እንድነቃ አትፍዘዝ ወገኔ ተነሳ በልንቃ ግራህ ተመቷል በመምህር ድንጋይ በአፈሩ ጭቃ የቀረህ ቀኝ ነው ቆመህ እንዳትጠብቅ ተነስበል ወንድሜ ቆመህ በትጠንቀቅ ምላሽ በል ስጠው ለዛ ለተማቺ ለጭቃ አርበኛ
ተነስ በተጠንቀቅ ዲንህን ህዝብህን ሀገርህን ጠብቅ ከንዲህ አይነት ክፋት ሀገር ከመያወድም ትውልድ ከመያጠፋ የምነት ካባለብሶ ከጦሩ ሰባቂ በማንቂያ ደውልስም ትውልድ አስጠንቃቂ ለራሱ ክብር ለራስ ክብር የለው የሰው እምነት ነኪ ለዲንህ አይነት ለንዲህ አይነት ክፉ መምህር መሳይ ሰባኪ መቅደሱ ላይ ቆሞ ጦርነት ሰባቂ ንቃ እንዳትተኛ ቃጭሩ ደውሉ ማንቂያ ነው ለኛ እሱ ያነቃ ምንስ ያስተኛል ፈጠን ብለህ ተነስ አደራ እንዳትተኛ ባንተ ማንቀላፋት ባዶ ሆነንኛ በእናንተ መተኛት ጎደለብንኛ ወገኔ እንንቃ እንዳናንቀላፋ እኛ ስንተኛ የሞትን መስሏቸው ባልሞት አካላችን መዝለል አማራቸው በእኛ አርስታችን ማረስ አማራቸው አይሆንም እንበል በሉ እናስቆመው የተንኮል አርበኛው ዛሬ ነቅተንበት ከዚህ ክፉ ስራው ወገን እናስቆመው እውነትም ደውሉ ማንቂያ ነው ለተኛ ለእንደኛ አይነቱ ሁሌ ለሚተኛ ኢንሻአላህ ምናልባት ዩቲዩብ ላይ ያስቸግራችሁ ከሆነ እንትን ብሉት ታገሱ እንደሰሙኑ ማለት ነው ምናልባት ያስቸግራችሁ ከሆነ ነው ካላስቸግራችሁ ተከታተሉ ኢንሻአላህ ያው በድንገት ነው የጻፍኳት የጻፍኩበት ምክንያት ሁላችሁ መምታቁት ነው በተደጋጋሚ የማንቂያ ደውል በሚል እየሆነ ያለውን ነገር ሁላችንም እናቃለን ሙስሊሙ ላይ እየተፈጸመ ያለው ነገር ሁላችንም እናቃለን ነገር ግን ለኛ የውነት የማንቂያ ደውል ነው እየሆነልን ያለው ይሄ ነገር ልንነቃ ይገባል ልንተኛ ይገባም ይቆራረጣል መሰለኝ ዋይፋይ ምን እንደሆነ አላውቅም ይቆራረጣል አንድ ደቂቃ አፎን አንድ ደቂቃ ሰላም ነው ፌስቡክ ላይ ይቆራረጣል አይደል ዩቲዩብ ላይ خير ان شاء الله ያው ሁላችንም እንደምናቀው አህለን የነጃሺ ተቋም የነጃሺ መስጂድ ጉዳይ አልহামዱሊላህ ان شاء الله አሁን አስተካክየዋለሁ አይቆራረጥም ሁላችንም እንደምናውቀው የነጃሺ መስጊድ ጉዳይ አንድ ምራፍ ነገር ጀምሮልናል በአላህ ፍቃድ ያ ምራፍ እንዲቀጥልና ወደምንፈልገው ቦታ እንዲደርስ የሁላችንም እገዛ የሁላችንም በአንድነት መጓዝ ትልቅ ዋጋ አለውና ሁላችንም ለዚህ ጉዳይ በደም ጠንከር ብለን እንትን ልንሰጠው ቦታ ልንሰጠው ይገባል ማለት ነው ምናልባትም በዓለም አቀፍ ደረጃ በአፍሪካ ትልቅ ቦታ ተሰጥቶት እንደዚህ አራም ማለት እንደ አንዳንድ ማዕከልም ብዙዎች ከተለያዩ ሀገር መጥተው ሊጎበኙት የሚችሉበት ሁኔታዎች ይኖራሉ ዚያራ ሊያደርጉበትም እንደሚችሉ ማለት ነው ምክንያቱም ለምንድነው ነጃሺ በዓለም ሙስሊሞች ዘንድ ያለውን ክብር ሁላችንም እናቃለን በዓለም ሙስሊሞች ዘንድ ነጃሺ እጅግ በጣም ክብር አለው ሌላው ይቀርና በሙስሊሞች ብቻ ሳይሆን በካፊሮች ዘንድ እንኳን በሌሎች ሀገራት አሁን ተስተካክሏል ዩቲዩብ ላይ በሌሎች ሀገራት ኢየሱስም ነጃሺ ከተባለ ያው ሁሉም ብዙዎች ያውቁታል ከዚህ በፊት እንደነገርኳችሁ የጀርመኗ መራሄ መንግስት አንግላ ሜርኬል እንኳን የሶሪያን ስደተኞችን ለመቀበል ከተናገራቻቸው ቃላቶች መካከል የኢትዮጵያው ንጉስ ነጃሺ ከዚህ በፊት ሰሃቦችን በተቀበለበት መንገድ እሷም እኔም እንግዶችን አስተናግዳለሁ የሚል አይነት ነገር ነውና ይህ ታላቅ
ሰሃባ ንጉስ ነጃሺ ለኛ ክብራችን ነው ለዓለም ሙስሊሞች ክብር ነውና ያ ቦታ ወደሚፈልገው ደረጃ እንዲደርስ ያንተ የኔ ያንቺ የሁላችንም ጥረት ወይም ደግሞ እገዛ ያስፈልጋልና በዚህ ሁላችንም ልንጠነክር ይገባል ሁላችንም ልንበረታ ይገባል ማለት ነው በጣም ደስ የሚለው በዚህ ጉዳይ ላይ ሐቂቃ በጣም ብዙዎች ለፍተዋል በጣም ብዙዎች በሚዲያቸው በግል ፔጆቻቸው ብዙ ስራዎችን ሰርቷል ብዙ ጊዜ አንድነት ሚዲያ እና አብዱራሂም ሃሮን ቲዩብ ሌሎችም እንዲሁም ደግሞ ወጣቶች በግል ፔጆቻቸው በጣም ብዙ ነገሮችን ሲያደርጉ ቆይቷል የዚህ የነጃሺ መስጂድ ጉዳይ ወይም ደግሞ የነጃሺ ማዕከል ጉዳይ ሁሉም ሙስሊም የሚያሳስበው ስለነበረ አሳሳቢ ጉዳይ ስለነበረ ሁሉም ጮህበታል አልሐምዱሊላህ ምናልባትም አንድ መስመር እየሄደ ነው የሚሆነው ቢዝኒላህ ከዚህ የበለጠ እንዲሄድና ከዚህ የበለጠ ከዚህ የበለጠ ጥሩ ነገር እንድናይ እኔም አንተም አንቺም እገዛ ልናደርግ ይገባል ሁላችንም እገዛ ልናደርግ ይገባል ማለት ነው እገዛው ምንድነው የግድ ገንዘብ የግድ የሆነ ነገር ብቻ አይደለም ይሄ ነገር እንዲሰራ በመላው ዓለም የሚኖር ሙስሊም ማህበረሰብ ከሙስሊሙ ጎን መሆኑና አንድነቱን ማጠናከር ትልቁ ነገር አንድነቱን ማጠናከር ነው አንድነታችንን መጠናከር ከቻለና በአንድነታችን ከጸናን ብዙ ነገሮች በመሃላችን ይኖራሉ ነገር ግን በዚህ ጉዳይ ላይ ግን ልዩነት ሳንፈጥር ሁላችንም የምንችለውን ነገር ማድረግ የምንችል ከሆነ ምናልባትም ይህ ማዕከል ቢዝኒላህ ከሚታሰበው በላይ ጥሩ ውጤት ያመጣል ብዬ አስባለሁ ቢዝኒላህ ያመጣልም ምንም ጥርጥር የለውም ኢንሻአላህ ሁላችንም የምንችለውን ነገር ለማድረግ እንሞክር ማለት ነው ሌላው ያው ኢንሻአላህ ሁላችሁም እንኳን ደስ አላችሁ ብያለሁ ለኔም በውስጥ መስመር በተለይ ቀድሚያ አንድ ተህትነች የልፋታችሁ ውጤት ይኸው እየታየ ነው እንኳን ደስ አላችሁ የሚል መልእክት አስተላልፋ ነበር ጀዛኪላህ ኸይር ከዛ በኋላ እሷን ተከትሎ አንዳንዶች መልእክት ሲያስተላልፉ እኔ ደግሞ ተነጋግራችሁ ነው እንዴ ልል ነበር ግን ጀዛኩሙላህ ኸይር ሁላችሁም በዚህ ጉዳይ ስንጨነቅ እንደነበረ ገብቷችሁ አላህ ይልፋታችሁን ውጤት ነው ያሳያችሁ ብላችሁ ከኛ ጋር ተጨንቃችሁ እንደዚህ አይነት ነገሮች ሲኖሩ እንደምንደሰት ገብቷችሁ እንኳን ደስ አላችሁ ላላችሁ ሁሉ ጀዛኩሙላህ ኸይር ኸይር ጀዛ ዱንያ ወላ አኺራ በጣም እናመሰግነው ማመሰግነው ነው በበኩሌ ከዚህ በላይ ብዙ ነገር እንጠብቃለን በጣም ብዙ ነገር እንጠብቃለን ምናልባት ይሄ እንደመጀመሪያ ነው ለኢትዮጵያ ሙስሊሞች እንደመጀመሪያ ነው ይሄ የነጃሺ ማዕከል ጉዳይ ግን በጣም ብዙ ምን ፈልጋቸው በጣም ብዙ ነገር የሚያስፈልገን ጉዳይ አለና እነዛ ነገሮችን አላህ Subhanahu Ta'ala እንዲያመጣልንና እንዲያቀርብልን ዱዓ እናድርግ አንድ ላይ እንሁን ቢዝኒላህ ተዓላ ኢንሻአላህ ወደ ሌላኛው ርዕሴ በቀጥታ ስገባ ምናልባትም ዩቲዩብ ላይ ነው በብዛት መከታተልም ፈልገው አጭር ሰዓትንሽ ከዛ በኋላ ወጣለሁ በተደጋጋሚ በአንዳንድ እህቶች ጉዳይ በተደጋጋሚ ኢንሻአላህ ያው የሆኑ ነገሮችን እንሰራለን የሚል ሐሳብ አንስቻለሁ ሐሳቦችንም እያነሳው እየተነጋገርን ነው ብዙ ጊዜ ከዚህ በፊትም አንስተናል እኔ አንድ ነገር ዛሬ ለማለት ፈለኩኝ ያ ጀማ والله በጣም የሚያሳዝን ነገር ስላየው ነው ምናልባት አላውቅም አንዳንዶች የዩቲዩብ ገንዘብን ፍለጋ ይመስለኛል አንዳንድ ስራዎችን የሚሰሩት አላሁ አለም አላህ ነው የሚያውቀው አንዳንዶች ደግሞ በምን ምክንያት እንደሆነ አላውቅም ነገር ግን አንድ ነገር ልናቀም የሚገባው ነገር ካንተም ካንቺም ከኔም ከሁላችንም እስልምና ቀዳሚ ነው እስላም በላጭም ነው ቀዳሚ ነው ከእስላም የሚቀድም ምንም ነገር የለም ወንድ በለው ሴት በለው ብትችሉ ጥሩ እንኳን የምትባሉ ሰዎች ቲክታክ ላይ ማቃችሁ ሰዎች አሉ ቢቀርባችሁ ራሱ ነው ሐቂቃ ቢቀርባችሁ በቲክታክ ማታስተላልፉት መልእክት እንደው ቢቀርባችሁ ብየላሉ ስመጥራት አልፈልግም በጣም ጥሩ ማለት ጥሩ መልእክት እዛ ላይ የምታስተላልፉ ወንድሞች ሴቶች ሲጀምር እንደውም አያስፈልጋችሁም ግን ወንዶች ጥሩ እንኳን መልእክት አላችሁ ብዬ ማስበው ቢቀርባችሁ እንደው والله የቲክታክ መንደር የሚባለው እጅግ አሳፋሪ ነው በተለይ ደግሞ የኢስላም ክብር በጣም የሚነካበት ቦታ ነው በጣም
ወደዚህ የገለበጥኩት መስሎኝ ነበር አንድ ሊንክ ወደ ስልኬ አጣሁት አንድ ግን እንደው ላሳያችሁ والله እንደው ላሳያችሁና ምናልባት እናንተም አይታችሁት እንዲህ አይነት ስሜት ተሰምቷችሁ ከሆነ አላቅም እህቶቻችን ለምንድን ነው ዲናቸውን ማወቅ የተሳናቸው ለምንድን ነው ለእስላም ይሄን ያህል ክብር መስጠት ያልቻሉት ለምንድን ነው አሁን ባሉበት ሀያት እንደዚህ ሰላም እየተሰማቸው የሚኖሩት አሁን የሚኖሩት ሀያት አሁን ያሉበት ሀያት ወይን ያለውበት ያለንበት ህይወት እውነት ሰላም የሚሰጥ ነው ትክክለኛ ኑሮ ነው የምንኖረው አላህ ሲወደዋል ከአላህ ጋር የሚያቀራርበን ነው አንዳንዴ ደግሞ በጣም የሚገርመኝ እጅግ በጣም የሚያሳፍሩ ነገሮችን እየሰሩ ወይም ደግሞ አሳፋሪ ነገሮችን እያደረጉ የአላህን ስም መጥራት እኔ እቺ ልጅ ስማንም ባላነሳ ምንም ባላረግ ደስ ይለኛል ፈቲያኑ ስማ ነገር ግን የእስላም ክብር ከሱ አይበልጥም ይዋል ብዙም ማውራት የእሷን ማሰማት አልፈልግም ሌሎችም ፕሮፋይል ላይ አንድ ሁለት ያስቀመጥኳቸው ሌሎችም አሉና ትንሽ የሚያሳዝን ነገር ስላየሁ ነው والله የሚያሳዝን ነገር ነው ተልቆልኝ ሳየው በጣም አዝናለሁ والله በጣም አዝናለሁ ማለት ያሳዝናል ይቺ ልጅ ከዚህ በፊት አላህ ሊያስተምራት ወይ ሊቀጣት ለጥፋቷ በዱንያ ላይ ምሳሌ በራሷ እንድትወስድ ወይም አላህ የሆነ ነገር አሳይቷታል ሁላችንንም እንደዚህ አይነት ጥፋቶች ላይ ክፋት ላይ ስንሆን አላህ Subhanahu Wa Ta'ala ለኛ የሚያሳየን ነገር አለ እኛ ላይ የሚያመጣብን ነገር አለ አላህ Subhanahu Wa Ta'ala ተግባብተናል አለ ይሄ ምንም ጥርጥር የለውም እንዲህ አይነት ነገሮች አሉ ነገር ግን በምን አይነት ሁኔታ ነው የምናልፋቸው አላህ Subhanahu Wa Ta'ala እኔም አንተም አንቺም ሁላችንም የምንሰራውን ወንጀል አደባባይ ላይ አውጥተን መናገር አሳማሚውን ቅጣት ቢቀጣን እንጂ ምህረት አያናገኝበትም አያደርግልንም አላህ የሸፈነልህን አይብ አላህ የሸፈነልሽን አይብ አደባባይ ላይ አውጥተሽ እኔ ሱብሃንአላህ ይቺ ልጅ ያኔ ሞትኩለት ምናምን ስትል እንደው የሐላል ህይወት እንኳን መስሎኝ ነበር እንዴ ያሐላል ህይወት እንኳን መስሎኝ ነበር እዚህ ቪዲዮ ላይ የሐራም ህይወት እንደኖረች የሚያመላክት ቃላቶች ስትጠቀም በጣም ነው የደነገጥኩት አብሮኝ ሰዎችም ነበሩ የሚያዩ በጣም ነው የደነገጥነው ወላሂ እንደዚህ አይነት ህይወት እየኖረችው ያ ሁሉ ነገር ገና ባለፈው እንደነገርኳችሁ በረኪና አላህን ያስጠጣይ ለመማሪያነት አለ አላህ በዚህ አይነት መልኩ ያስተምርሽ አንቺ መርዝ አስጠጥቶ ምናምን አላህ እንደዚህ ኮመንቶቹ የናንተ አላህ እንደዚህ ነው እንዴ እንዲጨካይ ነው ምናምን ይያሉ ብዙ ነገር ብዙ እስልምና ላይ እንዲቀለድ ነው ያደረጉት እንዴ አይነት እህቶች ብዙ ሼር አድርጉ ያ ጀማ ሼር አድርጉ በተለይ ዩቲዩብ ላይ ያላችሁ በጣም ዲል ላይ እንዲቀለድ ነው የሚሰሩት ስም የሚሰሩት ስራ እስልምናን እንዲሰደብ አይነት በቃ እስልምና ላይ ትችቶች እስልምና ላይ ሌሎች ነገሮች እንዲደረጉ የሚያደርግ ስራ ነው እየሰሩ ያሉትና በጣም የሚያሳዝን ነው والله በጣም የሚያሳዝን ነው በዚህ ልጅ ምክንያት ብዙ እንትኖችን አየው ዩቲዩብ ላይም ገብታ ኑ ኑ ኑ ኑ እኔ ጀግና እህታችሁ ያንቺን ጀግንነት ሌሎች እንገሩሽ ያንቺን ቆንጅና ሌሎች እንገሩሽ ሲጀምር እንዴት ነው ሐላል ባልሆነ ወንድ ለሐላል ባልሆነ ወንድ ላይ والله لازم بني ودي الله يطيقوالن اندزيلوان انتي ما شاء الله كطياقي اندمتترفي ما ناساوقش يا يوتيوب جنزب لمسبسب بቻ ستركي ميركي غداي يزو ميديا لاي ممطات كذا يسلمنان كبر ماوارد بتامي يغرمي دمو اني بيت ازي لاي كومنت لاي ماياچو نا فيسبوك لاي ماياچو سميرا انا بنت اسلام نا ميون يونو እዛ ቦታ ላይ አሉ ሚገራረም ኮመንት ይሰጧታል والله ሚገራረም ኮመንት ይሰጧታል በጣም ያደነቀኝ ላ ሙስሊም አንድ ነው ሁለት አይደለም ሐቅ ላይ ካለ ሐቅ ላይ ነው ሐቅንም ያጨማለቀ ባጢልንም ያጨማለቀ እዛም እዚህም አይደለም አብዛኛው እህቶች ኮመንት የምትሰጡ
አብዛኛው ህቶች በቲክቶክ በለው በፌስቡክ በለው በዩቲዩብ በለው እንደዚህ አይነት የሚጨማለቁ ወንዶችም ጋር ሴቶችም ጋር ኮሜንት መስጠቱ መታበረታችሁ ለእስላም ራሱ ምንም ቦታ ያላችሁ አይደላችሁ። በጣም የሚያሳዝን ይቺ ሴት ከከፈተች ምን ያህል ግዚዋ ነው ዩቲዩባን ቆይ ኢንሻአላህ ዩቲዩባን ከከፈተች ምን ያህል ግዚ ነው በጣም አጭር ግዚ ነው ሁላችንም እንደምናውቀው ምን ያህል ሰብስክራይብ ነው ያላት ለምንድን ነው ሁሉ ሰብስክራይብ ያገኘችው ትርኪ ምርኪ ምንም አይረባ ነገር ስለምታወራ ሰው ሀያቱን በትርኪ ምርኪ ነው ያሳለፈ ያለው በማይረባ ነገር በቃ ሀያቱን እንትን ይያለ ነው አስራ አምስት ምናምን ምናምን ኪው ቪው ተመልካች ያላላት እሷ ብቻ ሳይሆን ብዙ እነ ሌላ የሚባሉ አንዲት ልጅ ደግሞ ይመስለኛል አላሁ አለም ከደቡብ ትመስለኛለች ወይ ጉራጌ እንደዛ አላሁ አለም እንደዛ ትመስለኛለች ፎቶ ላይ ግማሽ እዚህ ላይ አለች መሐመድን ሸምሰዲን መሰለኝ ስትተቻ አይቻለሁ እኔ ሸቃላዎች እያለች ስትሰልም በሸቃልነቷ ኮርታ መሆኑ መልካም ኸይር ኢንሻአላህ ማን ግን ፈቅዶልሽ ነው አንቺ ቲክቶክ ላይ ወጥተሽ የትኛው ዲን ነው ላንቺ ፈቅዶልሽ እንደፈለ የሆነ ቦታ ላይ እስልምና ወሬ ታወራለች የሆነ ቦታ ላይ ዘፈን ያቀና ኦሮምኛ ተናጋሪው በል ትግርኛ ተናጋሪው በል አማርኛ ተናጋሪው በል ጉራግኛ አውሩ ስልጥኛ አውሩ በል ሁሉም የተዘፈቀበት ወንዱ ጭራሽ ዛሬ የዚች ልጅን ሊክ ተልኮልኝ ከፍቼ ያያየው ሌላ የገጠመኝ ወንድ ነው ከአንድ ሙስሊም ሴት ጋር አሳፋሪ ሙስሊም ነው አሳፋሪ ነገር ነው የሚያወሩት ያስደነግጣል ሚዲያ ላይ ብልግና ወላሂ በጣም አሳፋሪ የብልግና ቃላቶች ሚዲያ ላይ ቲክቶክ ላይ ወጥ አረኛ ወንጀላችን ብዙ ነው አላህ ሸፍኖልን አይባችንን والله ያንተنا የኔ عيب الله سبحانه وتعالى ያንተን عيب ለኔ የኔን عيب ላንተ ወይ ያንቺን عيب ለኔ የኔን عيب ላንቺ የሚያሳይና ይፋ ቢያወጣብን ኖሮ ማንንም ከማንንም ጋር ተጠጋግቶ መታየት አይደለም መታየትም አይችልም ነበር والله ማንንም الله ግን ይሄንን عيبአችንን ሰትሮልን እኛ አደባባይ ላይ عيبአችንን አውጥተን እንዘረግፋለን ቲክቶክ ላይ ያላችሁ እንደው ጥሩ ኸይር ስራ አላችሁ የምትባሉ والله ውጡ የሚሻላችሁ ነው ውጡ والله العظيم እጅግ የሚያሳፍር ነገር ነው ያለው በጣም ውርደት የተሞላበት የሚያሳዝን ለእስላም ክብር ግድም አይሰጣቸው ስለ እስልምና ስለ ሂጃብ ግድም አንድ ቀን በሂጃብ አንድ ቀን ጸጉር አለቀ አንዳንዱ ኦሮሞነቱ ከእስልምና የሚበልጥበት አንዳንዱ አማራነቱ ከእስልምና የሚበልጥበት ብሔራችን ከዲናችን የሚበልጥብን ሰዎች ነው ያለነው ሱብሃንአላህ ላንድ የሆነ ሰው ወይ ላንድ ኡስታዝ ወይ ላንድ ፖለቲከኛ ታሳሪ ወይ ላንድ የሆነ አካል ወይ ላንድ ወንድ የምትጮህውን አክል والله ለዲንሽ አትጮህ አንጮህም ለዲናችን ይሄን ያህላን ነው ሚዲያ ላይ ወጥተን የሰዎችን ምስል ያሰራል ከሱ በፊት እኔን ያስቀድመኝ እኔ እንደዚህ አርገኝ እንደዚህ ልሁን ሐስቡናላሁ ወኒዕመል ወኪል አምንቺ ፈቲያኑ ሚሏት እንዶ ከዛ ወንድ ጋር የተፈጠረው ነገር እሷ አንገቷን እንዶ ልትደፋና ያ ረብ እያለች የምትቆይበት ሰዓት እንጂ እንዲህ አይኗን አፍጥጣ ሚዲያ ላይ መጣ እንዲህ አይነት ነገሮችን መሰራበት ጊዜ አይደለም
ለእስልምና ክብር ልንሰጥ ይገባል ለዲናችን ክብር ልንሰጥ ይገባል እህቴ ዲንሽን ማወቅ ካልቻልሽ ደሞ አላህ ይጠይቀዋል ወላሂ ያልሽ እንደዚህ ነው አልት ያለሽ አረ ቢላሂ አለይኪ በምን ጉዳይ ነው የሚጠይቀው በምን ጉዳይ እስቲ ምን የትኛው ሐላል ህይወትን ጥሎ ሄዶ ነው ከባልሽ ጋር ሐላልሽ እንኳን ቢሆን ባልሽ እንኳን ቢሆን የትኛው ዲን ነው ፈቅዶልሽ በባልሽና ባንቺ መሃል ያለው ነገር አደባባይ እንድታወጪና እንድትዘረግፊ ያዘዘሽ ሺ ቢበድልሽ ሺ ቢፈጽም አደባባይ ላይ ለዛውም የወንጀል ህይወት የሐራም ህይወትን የኖረ ሰው እንዴት አደባባይ ላይ አውጥቶ እንዲሆኝ እንዲተደርገኝ እንዲ እኔ ጀግና ሆኝ እኔ ጠንክሬ እንደዚህ ስለሴቷ ክፋት አላወራም ይያልጅ ሱብሃንአላህ ብልክና ቃላቶች ነው እንዲያስደረገችን አረ ከጎን ያላችሁ ሰዎች ካላችሁ እንደው ባካችሁ እህቶችን ምከሩ ቢላህ አለይኩም ሚዲያ ላይ ወንድ ልጅ ሴት ትናገራለች ይባል ወንድ ልጅ እንደዚህ አይነት ወራዳ ቃል ሚዲያ ላይ መታወራል ወንድ ልጅ ከሴት ልጅ ጋር እየተሰዳደበ የብልግና ቃል የሙስሊም ወንድ ልጅ በኩራት ጺም ነበርኝ ይሄው ላጨው ብላችሁኛል ተላጨውላችሁ እዚህ ጋር ኮመንት ለሚሰጡ ሴት ብሎ አላህ ዘንድ ነገ የውመል ቂያማ የሚያስጠይቀውን ነገር ተላጨውላችሁ ወራድነት ነው والله ለታዋቂነት ብሎ አረ አላህ ይወሰው አይወቀን ሰው ይሰውቀና والله ጀነት አያስገባህም አው ትንሽ ዋይፋይ ችግር አለ ለዛ የሰው ሆይ ሆይታ አንተን ጀነት አያስገባህም አንቺን ጀነት አያስገባሽ የሙስሊም ወንድ ልጅ በአዲስ አፕሊኬሽን መጥቶ እንዲያለ እንደ ሴትን እያለ ሚዲያ ላይ ወጥቶ እያሽላላ እንደ ሴት እየዘፈነ ሲፈልግ አንዳንዴ ደግሞ እየቀራ አንዳንዴ የሆነ ነገር እያለ ለምን ለውቅና رب العالمين ወቀ رب العالمين ወቀ የሚሻለው እሱ ነው ማውቅ ይቀድማል ማውቅ ይሻላል ብዙ ነገር እናቃለን والله ብዙ ለምን እንደዚህ መሆን ተፈለገ ለውቅና የፌስቡክ ገንዘብ ማን ነው የዩቲዩብ ገንዘብ የቲክታክ ገንዘብ ወንዶች ቆንጆ ነሽ እንዲሉሽ ሱብሃንአላህ አንዳንድ ህቶች አላህ የሰጣቸው ውበት ሚዲያ ላይ የሚያስደነግጥ የሆነ መልክ ያላቸው ሴቶች ናቸው እንደው ምንን ፍለጋ ሚዲያ ትወጣለች አላህ ውብ አድርጎ የፈጠራት ሴት አላህ እንድትሰተር ያዘዛት ሴት አላህ ያላቃት ሴት ሰዎች የሚዋረዱበት ቦታ ላይ ሚዲያ ላይ መጣ ከወንድ ጋር ስትካፈት ከሴት ጋር ስትካፈት ዲኗን ረስታ ስለ ዘሯ ዘራፍ ምናምን ስትል የኒዘር ምናምን ስትል አላህ Subhanahu Wa Ta'ala እኛ እናንተ ነገድና ጎሳዎች አደረግናችሁ ትተዋወቁ ዘንድ አለ ትተዋወቁ ዘንድ ጎሳና ነገድ አደረግናችኋል አንተ ኦሮሞም እንትና ጉራጌ እኔ ትግሬ አንዱ አማራ አንዱ የሆነ ነገር አድርጎ አላህ Subhanahu Wa Ta'ala ፈጠረን እንድንተዋወቅ እንድንገዳደን እንድንተላለቅ እንድንናቀና ቀበት አይደለም እስቲ ኦሮሞ ብሔር ከጉራጌው በምን ይበልጣል የጉራጌው ብሔር ከአማራው በምን ይበልጣል የአማራው ከትግሬ በምን ይበልጣል የትግሬው ከቤኒሻንጉል በምን ይበልጣል ከሀዲያው በምን ይበልጣል ከአፋሩ በምን ይበልጣል ከሶማሌው በምን ይበልጣል አላህ ዘንድ እኔ ኦሮሞ ነኝ
አንተ ትግሬ ነህ? አከሌ ጉራጌ ነች? አከሌ ስልጤ ነች? አከሌ አፋር ነው? አላህ ዘንድ ቦታ የለውም፣ ቦታ የለውም። አላህ ዘንድ ቦታ ያለው በዲን ዕውቀትህ ነው። አላህ ዘንድ ያለው አላህን በመፍራትህ ነው። አላህ ዘንድ ቦታ የሚኖርህ በተቅዋህ ልክ ነው። ስለዚህ አላህን ልንፈራ ይገባል። እባክሽ እህት፣ እባካችሁ እነ ሌላ ቢቻል ይህ ቪዲዮ ስንጠራውን ብዬ ነው። ሌሎቻችሁ እህቶች ቲክታክ ላይ ያላችሁ ይችን ቦታ ብቻ እንኳን ቆረጥ አድርጋችሁ ቲክታክ ላይ ያላችሁ ልጆች ይህን ልቀቁት። እባካችሁ ቲክታክ ላይ ያላችሁ ሙስሊም እህቶች አላህ የሰጣችሁን ውበት፣ አላህ የሰጣችሁን ክብር በገዛ እጃችሁ አታዋርዱት። ከማንም ወንድ ጋር ከማንም ሴት ጋር ሚዲያ ላይ ወጥታችሁ አፋችሁን አትካፈቱ። ቁርአናችሁን ከፍታችሁ ቅሩ፣ ስገዱ። እባካችሁ የእናንተን ክብር ተዋርዶ የእስላምን ክብር አታዋርዱ። አንድ ካፍር ልጅ የለቀቀውን አንዲት ሙስሊም ሴት ይቅርታ ትጠይቃለች። እችና ቦታ ነው ያየሁት። ማንን ይቅርታ የምትጠይቀው? ግብረ ሰዶማውያንን። ሙስሊም ነች ሂጃብ ለብሳ። ሱብሃንአላህ። ያ ካፍር ልጅ ያዋረድሻቸውን ሙስሊሞችን ይቅርታ ልጠይቅ ይገባል ይላታል። ትምህርቱን አተነው ነው እስላማዊ ትምህርትን ወይ እስላምኛን ምን እንደሚያዘን ምን እንደሚለን አናቀውም ነው ወይ መቅራት አልፈለግንም መማር አልፈለግንም? በቃ ይሄ ዘመናዊነት ላይ በቃ ዝብርቅቃችን ወጥቶ ነው። ምን ሆነን ነው? እኛ አባቶቻችን ቅድመ አያቶቻችን የምንሰማው ቁርአንን ለመቅራት እኮ ፋቲሃን ለማምጣት አንድ ከተማ ሄዶ ይመለሱ ነበር ነው የሰማነው። ዒልምን በቅርብ እኔ ሐቂቃ ወላሂ ነው የምላችሁ፣ እኔ የማውቀው አንድ ወጣት በጣም ብዙዎቻችሁ የምታውቁታል። በዘጠኝ ዓመቱ ለዒልም ሄዶ ምግብ ታቶ የጫት ቅጠል እየበላ ወላሂ፣ ቦታው ላይ በጣም የሱና ቦታ ነው። አካባ አገሩ ላይ የጫት ቅጠል ነበርና ምግብ ለደረሳነት በሄደ ምግብ ተጠፍቶ የጫት ቅጠል እየበሉ እንደ ምግብ የቀሩበት ጊዜ አለ። በቀን አንድ የሆነች ነገር እየበሉ ቂጣ ነው ምንድነው የምትባል ነገር አለች አሉ፣ እሱን እየበሉ የቀሩበት ጊዜ አለ። ከዛም ያለፈ በጣም ቅርብ ጊዜ እኮ በድሮማ እንኳን አይደለም ከኛ እድሜ በፊት እንኳን የነበሩ በጣም አሁን ወጣት ትልልቅ ወደ 40 ዓመት ምናምን 46 40 ዓመት ያሉ ሰዎች ወላሂ በጆሮ ይሰምቻለሁ። ስለዛ ሰው ጽሁፍም ጽፌያለሁ ከዚህ በፊት 4 ዓመት አብሬው አሳልፌያለሁ። ያን ታሪክ ሲነግረኝ ውስጥ የሆነ ነገር ይሰማኝ ነበር። ምክንያቱም እኔ የኔ ወላጅ አባቴ አላህ ይዘንለት የቀራበትን እንዴት እንደቀሩ የነሱ ዒልም የቀሩበትን ታሪክ ሲነግሩኝ በጣም የሚገርም ነበር። እኛ ደጃፋችን ላይ ዒልም መጥቶ ቁርአን በዘመናዊ መልኩ መጥቶ በአፕሊኬሽን መጥቶ በምናምን መጥቶ እኛ ከቁርአን መንደር ከዒልም መንደር የሆነ ቦታ ሂደን እናታችን እናሰድባለን በሚዲያ ዲናችን እናሰድባለን፣ ሀገር ክብራችን እናዋርዳለን፣ የማንም መዘላለፊያ መጫወቻ እንሆናለን። እኛ ትንሽ ሆነን ሀገርን፣ ወገንን፣ ቤተሰቦቻችንን፣ ራሳችንን እናዋርዳለን። ከዛ በላይ ደግሞ ላንተ ክብር፣ ላንቺ ክብር፣ ስላንቺ ማንነት፣ ስላንተ ማንነት ፍሬም የሆነህን ዲነል እስልምናን ስታዋርጅ ስታሰድብ ትንሽ ቅር አይላችሁ? ወጥተሽ ኮመንት ላይ ተሳዳቢዎች ሁሉ ሙስሊሞች ናቸው ትያለሽ። አዎ አንቺም ባለጌ፣ እነሱም ተሳዳቢዎቹ ባለጌ። ያ ነው አንቺ ስትባልጌ አህለን ወሰህለን ሐሰን አንቺ ሚዲያ ላይ ወጥተሽ ስትባልጊ እነሱም አንቺ ላይ ይባልጋሉ። አንቺ በአላህ ላይ ድንበር አለፍሽ፣ እነሱ በአንቺ ላይ ድንበር አለፉ። ሐቁ ይሄ ነው። እውነታው ይሄ ነው። አንቺም በጌታሽ ላይ ድንበር አለፍሽ፣ እነሱም በአንቺ ላይ ድንበር አለፉ።
እስቲ በአረቡ ዓለም የምትገኝም ቤትም ዓለም የምትገኘህት እናትሽ ጋር ደውይና ሰላም አለይኩም ኡሚ እንዴት ነሽ ደህና ነሽ ወይ ሰላም እንዴት ነበር አንቺና አባቴ ከመገናኘቱ ባቹ በፊት ያንቺ ሀያት በምን አይነት ሁኔታ ነበር ብለሽ ጠይቂያት አባቴን ቀና ብላ ሳታየው ነው ትዳር ያዘችው ቀና ብላ ሳታየው ምክንያቱም እጅግ በአደብ ውስጥ ነው የኖሩት እጅግ በአደብ በስርዓት እንደው አንዳንዱ ዲን እንኳን በደንብ ያልገባቸው ሆኖ እንኳን በአደብ የእስልምናን ክብር ጠብቀው ነው የኖሩት እኛ እናቃለን የምንባል 21 ሴንቸሪ ይሄ 21ኛው ክፍለ ዘመን ላይ ያለን ህፃኖቹ እንኳን ትልቅ ደረጃ ባሉበት ሁኔታ ያስተሳሰባቸው ምጥቀት የሆነ ቦታ በደረሰበት ደረጃ የነሱ አይኪዋቸው በጣም የሆነ ቦታ ላይ ባለበት ሁኔታ የኛ ግን ወደታች ቁልቁል ወደታች ቁልቁል አው ይቆራረጣል ዩቲዩብ ላይ ሰብር አድርጉ ሰብር አድርጉ ዋላ ይስተካከላል ቢዝነስ እና ያ ጀማ ቢላህ አለይኩም ወህቶች ቢላህ አለይኩም ዛሬ ደስተኛ ልንሆን እንችላለን ደስታም አይደለም ደስታ የለውም ሀቂቃ ሰዎችን ለማስደሰት ግድ የለንም ብለሽ በሱሬም ወጥተሽ በምንም ብለሽ ዱቄትም ነስነሰሽ ምናምንም ብለሽ ሚዲያ ላይ ወጥተሽ እህህት ያለሽ ጌታሽ ግን ይቆጣብሻል አላህ ያዝንብሻል አላህ ያዝንብሃል ሴት ልጅ እህትህ ነች እናትህ ነች ብዙ ነገር ነች እንዴት እንደዚህ አይነት አጸያፊ ብልግና ተሰድባታል ሚዲያ ላይ ወጣ የአላህ መልእክተኛ ረሱል አለይሂ ሰላም ምንድነው ያሉት ባል ሚስቱን እንኳን የሆነ ነገር ውስጥ ቢፈጠር ሳሳ ባል አርጩሜ ይምታታል አርጩሜ ገረፍ ገረፍ ነገር ያርጋታል ለምንድነው አርጩሜ በደንብ አይመታትም ይሰበራል ለዋላይ ሴት ልጆች እንደ ሸክላናቸው ጠብቋቸው ተንከባከባቸው ነው ያለው ያንም ያላ ሳፋሪ በጣም አጸያፊ ስድብ አምጥታ አናቷ ላይ ስትጭንባት እንደው እህትህን እንደዚህ ብሎ ቢሰድባት ምን ትላለህ እንደው ብትመታት እኮ ነው የሚሻለው والله ብትመታት ይሻላል እህትህን እንደዚህ ብሎ በምን ትላለህ ካንዳችንም መልካም ነገር አይገኝም ከባር ነው والله ከባር ነው በጣም ከባር ነው ስለዚህ ያ ጀማ ዩቲዩብ ላይ ያስቸገረኝ ስለሆነ እየተቆራረጠ ስለሆነ ይግድ መውጣት አለብኝ አማና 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 ነው ምላችሁ ሁላችሁም እንደው እስቲ እንደው ቲክታክ የሚባለውን ነገር ተውት እስቲ والله እስቲ ምንድነው የሚጎልባችሁ ምንድነው የሚጎልባችሁ ሲጀምር በዛ መታገኙ ገንዘብ حرام ነው ምንም ጥርጥር የለም حرام ገንዘብ ነው ምክንያቱም ከኸይሩ ይልቅ ብልግና ነው ቦታው ላይ ያለው በብልግና የሚሰበሰብ ገንዘብ ደግሞ حلال ሲሆን ሰምተንም አይተንም አናውቅ እናት የምትሰደብበት ሀገር የሚሰደብበት እስልምና የሚዋረድበት እስልምና የሚሰደብበት ብልግና በጣም አሳፋሪ ምድር እንኳን የሚከብዳት ቃላቶች የሚሰነዘሩበት ወአለይኩም ሰላም ወራህመቱላሂ ወበረካቱ በዲ እጅግ ጸያፍ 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 የሆኑ ነገሮች የሚተለተሉበት የሚንቦጫረቁበት ሚዲያ ከዛ መታገኘው ገንዘብ አንዳንድ ዑለማዎች ዩቲዩብ እንኳን حرام ነው ገንዘቡ ይያሉ አይደል እንዴ የሰውና ተሰድባ ሱብሃንአላህ የሰው ዘር ተሰድቦ የሆነ አካል ሞቶ በሞተ አካል የሚስቀዝ ሰሞኑ አንድ ወንድ ልጅ አየሁት ከጉራጌ ማን ከትግሬ ከኦሮሞና ካማራ ውጭ ያለ ብሔር
እያለ ሞልጮ ይሰድባል። ነጋ አላህ ዘንድ የምትጠየቀው ኦሮሞ ነህ ተብለህ አይደለም። ነጋ አላህ ዘንድ የምትጠየቀው ጉራጌ ነህ ተብለህ አይደለም። ነጋ አላህ ዘንድ የምትጠየቀው ትግሬ ነህ ተብለህ አይደለም። ማንንም በብሔር አትጠየቅም። ብሔርህ አይደለም ምን ሰራህ ነው። ዱንያ ላይ ያለህ ምን ሰራህ ምን ሰራሽ? ለዛኛው ቤትሽ ምንድነው ያዘጋጀሽ? ባዘጋጀሽ ባዘጋጀነው ነገር ነው የምንጠየቀው። ወደ ዱንያ እኮ የመጣ ነው ዘርን ልንዘራባት ነው። አዱንያ መዝረቱ ለአኺራ ለአኺራ የሚሆን ስንቅ ልንይዝባት ነው። እቺ ዱንያ ላይ እኮ እኛ ሙሳፊሮች ነን፣ ሙሳፊሮች ነን፣ ደካሞች ምንም የሌለን ምንም የሌለን። ዛሬ ያማረ ነገር እንኳን ለብሰን ዝንጥ ብለን ነገ ጠዋት አቡጀዲ ተጠቅለለን ግባ ምትወድ እናተ የምትወድሽ እናትሽ የምትሳሳልሽ እናትሽ ጀናዛሽን እንኳን አሸኙ አይቻልም። ከቤት በር አፋት ወጣ ቤት ተሰናብታ ነው ጀናዛም ሄዶ እምዬ እናት አንጀት ሁሉ ነገር እናትሽ ከበር ደጃፍ ነው የምትሸኝሽ። ያልሽለት ያበችለት ወንድ፣ የዲን ክብርን ያሰደብሽለት ወንድ፣ የራስሽን ክብር ዝቅ ያረግሽለት ወንድ፣ እስልምናነትሽን ሙስሊም መሆንሽን የረሳሽለት ወንድ ሞተሽ አይደለም ዛሬ ላይ አንቺ በህይወት እያለሽ እሱ ሌላ ሴት ጋር ነው ያለው፣ እሱ ሌላ ሴት ጋር ነው። ብዙ ነገር የምትሆንላት ሴት፣ ብዙ ነገር የምታደርግላት ሴት ዛሬ እዚሁ ላይ ዱንያ ላይ ሆነ አንተን ተታዛን ያለችው። ስራህና ስራሽ ብቻ ነው ቀብር አብሮሽ የሚገባው እና ያመጠቅለ አቡ ጀዲያችን ምን ተቀለን። መልካም ሰራ መጥ ወምያ ምን ምስቃለ ደረት ሐረያ ትንሽም ነገር ብትሆን ወምያ ምን ምስቃለ ደረት ሐረያ ትንሽም ነገር ብትሆን ለኛ የሚሻልን መልካም መስራት ትንሽም ሰራ መጥፎም ሰራ መጥፎም ነገር ሰራን ትልቅም ኸይር ስራ ሰራን አላህ ዘንድ ሂሳብ አለብህ። ስለዚህ በዘርህ አይደለም የምትጠየቀው፣ በዘርሽ አይደለም የምትጠየቅ፣ በተቋ ነው በዲን። አዚዛ አህመድ عزيز احمد الله يصبر استش الله يصبر استش جنه الفردوس يوفقات الناتش. سلازي يا جماعه يمنطيقبت انتتن ما نطيقبت نجر لاي با نزوتر طرو نو ازي ميديا لاي لغنزم ماغنيا لهونه نجر لوقنا بلن با نزبارق طرو نو አላህ ይዘንላቸው እናትሽ ጀነት ፍርዶስ ነው ተቃለ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ስለዚህ አብዛኞቹ ወንድሞች ሰላም ነው ስሚ እንዴት ነህ ሰላም ነው። አብዛኛው ወንድሞች እህቶቻችን በዚህ መልኩ እንዲሄዱ፣ እህቶቻችን በዚህ መልኩ እንዲጓዙ፣ እህቶቻችን አሁን ያሉበትን ሀያት እንዲኖሩ እኛንን እያደረግን ያለን እኛንን እየገፋፋናችሁ ያለን ዩቲዩብ ክፈች አላችኋት ዩቲዩብ ከፈተች ዩቲዩብ ላይ መጣ እጅግ በጣም አሳፋሪ ስራዎች እየሰራችሁ ነው። ብሶባታል አብዳለች ማለት ይቻላል። ሌሎቹ በቲክታክ ላይ አብደዋል። የእብድ መንደር ነው አላህ ስም ይያራ አልጠፋው ማተን የሌለው እንጂ ነው ያለው። የእብድ መንደር ነው የእብድ በቃ እብደት ነው የምታዩት እዛ ስትገቡ። ሱብሃንአላህ እህት መዲና ሰሚራ ሳዓዳ ሌሎችም የሚልኩልኛ ሊንክ ይልኩልኛ እየው ይሄን ነገር ተብዬ እገባለሁ። ሙስሊም ናቸው ስለ አዎ ሙስሊም ነው ወላሂ ወላሂ ሙስሊሞች ናቸው። በጣም ያስደነግጣል። በጣም ነው የሚያስደነግጠው። አላህ ሰብሩን ይስጥሽ አላህ ጀነት አልፍርዶስን ይወፍቃቸው። አብሽሪ አብሽሪ አላህ ነገ በአኺራ በጀነት የሚያገናኛችሁ አላህ ያድርግልሽ።
ዱዓ አድርጊ ለናትሽ መልካም ነገር ማድረግ በስማቸው መስጂድ ላይ እንደዚህ የሆኑ ነገሮችን ሰደቃዎችን ማድረግ ተቀማለው ምርጥ ልጅ ብሎ ማለት ወላጆቹ ወደ አኺራ ከሄዱ በኋላ ወላጆቹ የሚታወሱበትና ወላጆቹ በኸይር የሚነሱበትን ነገር የሚያደርግ ነውና እኛም ለወላጆቻችን ዱዓ ማድረግ አለብን። በድርዬ አሳም ቀበልበትን ስልክ ትንሽ አንድ 5 10 ደቂቃ ከተጠበቀ ኢንሻአላህ ቀበላለሁ። ዩቲዩብ ፕሮግራም እየሰራው ነበርና በዛ ላይ ነው ወደ እዚ ላይ የሚገባውት። ዩቲዩብ ግን ያስቸገረኝ ስለሆነ ኢንሻአላህ እንተናላለሁ። እና እህት አላህ ጀነተል ፍርዶስን ይወፍቃቸው ቤት ወላጅሽን እናትሽን ዱዓ አድርግላቸው ዱዓ አድርግላቸው በጣም ዱዓ አድርግላቸው በጣም ዱዓ አድርጊ። ራሚ ዩቲዩብ አህነ ወሰህለን ወአለይኩም ሰላም ወራህመቱላህ ሰላም አለይኩም ይያለው። ስለዚህ ያ ጀማ ሁላችሁም በሚችሉት አቅም በሚችሉት እንደው እኔ ቤት ያላችሁ ማለት በፌስቡክም ይሁን እዚ ዩቲዩብ ቻናልም ላይ ያላችሁ እኔ ቤት ያላችሁ ቢላህ አለይኩም ከእንደዚህ አይነት ቻናሎች ከእንደዚህ አይነት ቦታዎች ቢላህ አለይኩም እውነት እስላምን የምትወዱ ከሆነ እውነት ለዲናችሁ እውን ክብር የምትጨነቁ ከሆነ እዚህ ኮመንት ላይ እንደምትሰጡት አይነት እውነተኛ ሰዎች ከሆናችሁ እንዲህ አይነት ቻናሎችን ሰብስክራይብ ያረጋችሁ ትታችሁቱ እንዲህ አይነት ቲክቶክ ሀያት ውስጥ እንዲህ አይነት ውጡ ውስጥ ምን የሚጎልባችሁ ነገር የሚጎልብን ነገር አለ? ምንም አይጎልብንም والله ምንም አይጎልብንም ምንም አናጣም። ውጣ ውጪ ውጡ እንውጣ የሚሻለን እንመረጥ። ዩቲዩብ ላይ ያላችሁ እየተቆራረጠ ስለሆነ ያስቸግራችሁ ነው ወደ ፌስቡክ ላይ መምጣት ትችላላችሁ ኢንሻአላህ። የፌስቡኩ በአግባቡ እየሰራ ነው መሰለኝና ኢንሻአላህ ፌስቡክ ላይ መምጣት ትችላላችሁ። ከዩቲዩብ ልውጣ ሼር ሰብስክራይብ ማድረጋችሁ እንዳትረሱ ለሌሎችም ጓደኞቻችሁን ተንበሉ ኢንሻአላህ። ዛሬ ቀኑ እሁድ ነው መሰለኝ ቅዳሜ እሁድ ሰኞ ማክሰኞ ያው በተለመደው ሁኔታ የበሩቃ ዙሪያ የሚኖርም ፕሮግራም ዩቲዩብ ላይ ኢንሻአላህ ይከተላል። ሌሎችን ፕሮግራሞች ኢንሻአላህ እየሰራን እንተናላለን። ስለዚህ ዩቲዩብ ላይ ያስቸግራችሁ ስለሆነ መውጣት አለብኝ መልእክቴን አስተላልፉልኝ። አጭር ቀደምም እንዳልኳችሁ حبيبي مدوية قطر سلالي اللين ونجي دس لنيا استي زي لاي قطة تامك باكا شالك موك رستي موك رستي بقطة تامان حليما امام نو ሊንኩ አለ እዚ ፌስቡክ ላይ ገና ስትገቢ ያለው ሊንክ የዩቲዩብ ቻናል ሊንክ ነውና እሱን ተጨነሽ መግባት ትችያለሽ። ዩቲዩብ ላይ በጣም ያስቸገረ ሲሆን ዩቲዩብ አዚዝ አህመድ ኢንሻአላህ ዩቲዩብ ላይ ያላችሁ እየተቆራረጠ ነው ኢንሻአላህ አስቸገራችሁ ኔትወርክ ያስቸገረ ነው خلاص በቃ ዩቲዩብ ላይ ያላችሁ ኢንሻአላህ እቺ መልእክት አስተላልፉ። ኦን ዲኒሽን ትወጃለሽ እውን ዲንህን ትወዳለህ ለእስላም ትጨነቃለህ እውን ለእስላም ትጨነቂያለሽ አንቺ አንተ እኔ ሁላችንም እውን ለእስላም እንጨነቅ ለዲናችን ክብር ያለን ሰዎች ከሆነን እውን ስለ ዲናችን የምናስብ ሰዎች ከሆነን እውን ስለ እስላም ያሳስበን ከሆነን አልባሌ ከሆኑ ቻናሎች ራሳችንን አርቅ አልባሌ ከሆኑ ነገሮች ራሳችንን አልቅ። ዛሬ እዚህ ቦታ መጥቼ ማልናገረው የሁለት ወንዶች የቲክቶክ ስራና ያብዛኛው እህቶች የቲክቶክ ስራ ምን ያህል ለእስልምና ክብር እንደሌለንና እስላም ለኛ ምናችን እንደሆነ እንደረሳ ነው የሚያሳየነውና እባካችሁ ለአላህ ብላችሁ በተለይ በአረቡ ዓለም ያላችሁ እንዴት ብለሽ እንደመጣሽ ታውቂያለሽና እንዴት ብለሽ እየሰራሽም እንዳለ ታውቂያለሽና ቲክቶክ ላይ የወጣሽ የምትዘባረቂውና የምታወሪው ነገር አቁሚ። አይደለም ሙስሊሞቹ እንኳን
ወደ እስላም እየመጡ ያሉ ወጥቶች እናንተን ይያዩ ምን የሚማሩ ይመስላችኋል? والله እናንተን ይያዩ ምን üst ያሉ ይመስላችኋል? እስቲ ሐቂቃ የውነት እህቶቻችን ቀጥተኛው እንኳን መንገድ እንዳይዙ የናንተ ባህሪ አስተማሪነት የሌለው በድሪ ለመጣለ ነው በቦታም ተደውላለ ኢንሻአላ አስተማሪነት የሌለው ተጨባጭነት መልካም ነገር የሌለው እንዲህ አይነት ትምርት ወይ እንደዚህ አይነት ነገር ነው ወይ እንደዚህ ነገር ነው ብላችሁ የማትሉት ማዓላ ያኒ ከናንተ እየቀዱ ምን ሊሆን ይችላል ይዋቸው ብዙዎቹ መንገድ ያሳታቻቸው ባካችሁ ቢላህ አለይኩም ይሄን ነገር አቁሙ ስለያስቸገራችሁ ስለሆነ ልጣላችሁን የፌስቡክ ላይ ልቀጥል እሺ ትገባለህ ዑስማን መልእክት ላክልኝ ሰላም አለይኩም ወራህመቱላሂ ወበረካቱ ዩቲዩብ ላይ ያላችሁ ወደ ፌስቡክ መምጣት ትችላላችሁ አላህ ይጠብቃችሁ ሰላማችሁ ይብዛ ክፉ አይንካችሁ بسم الله تيك توك من عينت اندهونا ما لاوك امي لالذي تيكا بعد تاوكوتنا مشارك አፎን በጣም ያስቸገረ ነው ኔትወርክ በጣም ያስቸገረ ነው ሌላ ከለሽ ዑስማን በድር ልከላለሁ በድር ልከላለሁ ሪኩዌስት ልከላለሁ በድር በድር አልገባም እሺ ዑስማን አንተ ሞክርሽ እሺ ለዑስማን ለከላህ እስቲ ሞክር አንተ እንዲህ ካላችሁ ቦታም ላይ መደወል ትችላላችሁ አሁን ክፍት ነው ቦታም እና ኢንሻአላህ እህቶቼ ያው በቃ ወንድሞች ሐሳብ እንስጥ ስላሉኝ ለነሱ ውድ ለመስጠን ነበር ስለዚህ መውጣት አለብኝ መስለኝ ሰዓታችሁ ላለመሻማት ሐሳብ በድርም ዑስማንም በቃ እዚህ ላይ እንዲህ ብለዋል ዑስሚ በድር ከቻላችሁ አሁን ደውሉ እሺ በድር ቀደምና አጠራ አድርጋ ሐሳብ ሰጣችሁ ኢንሻአላህ ትወጣላችሁ ማለት ነው ኦኬ በድር ደውሎ ነበር እኔ ነው ያላየሁት ማለት ነው ኢንሻአላህ ልደውልልኝ አሎ ሰላም አለይኩም ወራህመቱላህ አሎ ወአለይኩም ሰላም ወራህመቱላህ ወበረካቱ በድር ሰላም ነው አለን አልহামዱሊላህ ላይቭ ላይ ነው ለልቀቀ ወይስ እንዴት ይስማል ይስማል መሰለኝ
የለህም መሰለኝ። UHF is connected. ይሰማል? የኔ ድምጽ ይሰማል? አዎ ይሰማል። ቀጥል ይሰማል ቀጥል። እሺ እኔ ጋር ያስተጋባ ስለሆነ ምናልባት ለምንድን ነው ብዬ ነው። እሺ ወደ ጉዳይ ስገባ ያው ዛሬ የተነሳበት ርዕሰ ጉዳይ ያው ሌላም ጊዜ ከዚህ ቀደም አንስተኸዋል። ያው እኛ ደግሞ በተፈጥሮ ብዙ ጊዜ ተደጋግሞ ሲነገረን የሚገባን ቢሆን መልካም ነበረ። ተደጋግሞ ተነግሮ ገብቶን ወደ ስራው ገብተን ነገሮች ምናስተካከልበት ቢሆን በጣም መልካም ነበረ። ነገር ግን እንደዛ አይደለም እየሆነ ያለው። እንደውም አንዳንድ ጊዜ የሆነ ነገር ተው ስንባል ያንን ተው የተባለውን ነገር የማድረግ ክህሎታችን ነው የሚጨምረው። አንዳንዴ እንደውም እንደዚህ አይነት ነገሮችን ተው ብለህ ስትለው ወደዛ ወደ ከለከልከው ቦታ ሪፈር ያደረግለት ይመስለዋል፣ ትኩረት ያደርገኛል። እነዛም ሰዎች ወይም ደግሞ ይሄ መጥፎ ነገር ላይ የተሰማሩት ወንድሞቻችን እህቶቻችን ደግሞ ይህን አጋጣሚ ነው የሚጠቀሙበት፣ ትኩረት የመሳብ ማለት ነው። ተጠቃሚዎቹ እነሱ ናቸው። በሀቂቃ ጥቅም አይደለም ጉዳት ነው። አያውቁትም። ነገ ምናልባት ቆጭ ብለው የሚያለርሱበት ነገር ሊሆን ይችላል ሲጎዱ ማለት ነው። ነገር ግን አሁን ላይ በሚያዩት ብልጭልጭ ነገር ግን ሰዎችን ያዝናኑ ይመስላችኋል? ራሳቸውም የተዝናኑ ይመስላችኋል? ክብራቸውን፣ ቤተሰቦቻቸውን፣ እምነታቸውን ለተራ ጥቅም ነው ብለው የሚሸጡበት አግባብ ነው እየታየ ያለው ማለት ነው። ይሄ ደግሞ ሀቂቃ በጣም ሞራል የሚነካና እንደ ማህበረሰብ ካየኸው በጣም ዝቅጠታችንን ነው የሚያሳየው። ምክንያቱም እስልምና ነው ከምንም ነገር በላይ ስለ አንድነት፣ ስለ ወንድማማችነት፣ እርስ በእርስ እንዴት መኖር እንዳለብን የሚሰብከን ማለት ነው። እኔ አንተ እረኛ ነኝ፣ አንተ የኔ እረኛ ነህ። ገባ? ማናችንም ማለት ነው አንድ ሰው በሌላ ሰው ይጠየቃል። ራሱ ነጃ ስለወጣ ራሱ ሰላም ስለሆነ ከሆነ ነገር የሚድንበት ነገር የለም። ኃላፊነት አለበት ማንም ሰው ማለት ነው። ይሄ ማንም ሰው ሙስሊም ነኝ ያለ ሰው እንዲህ አይነት ነገሮች ሲያይ ሊያመው ይገባል፣ ሊሰማው ይገባል። ሌላ ይቅርና እንኳን እንቅልፍ እንዴት ይተኛል እንዲህ አይነት ነገሮች እያየ ማለት ነው። ትናንትና ሴት እህቶቻችን ክብር የክብራቸውን እንትን እናውቃለን ሁላችንም። ሴቶችም ራሳቸው ያውቃሉ፣ ወንዶችም ደግሞ ለሴቶች ያላቸውን ክብር በደንብ አድርገን ጠንቅቀን እናውቃለን። ዛሬ ግን አንዲት ሴት አደባባይ ወጥታ ማለት ነው ሀያ ምንም ሳይኖር በአደባባይ እንዲም ነኝ ብላ ባንዲራውን ብቻ ለብሳ ይሄ ከላይ የሚታየውን ነገር ሂጃቧን ምናምን አድርጋ አንዳንዴም ደግሞ ሂጃቡ በወለቀበት ተጨባጭ እስልምናን እንደዚህ ረክሶ እንዲታይ ማድረግ በራሱ በጣም እንደው ከወንጀልም ባለፈ ራሷ ከምትጠየቅበትም ያቺ ሴት ራሷ ከምትጠየቅበትም ባለፈ ማህበረሰቡን ራሱ ለአደጋ በማጋለጧ ገባ ክብሩን የሙስሊሙን ክብር ዝቅ እንዲል በማድረጓ ብቻ እንደው የራሷን ብትቶበት የሙስሊሙንስ የሌላውን ስሜት የጎዳችበት መንገድ እንዴት አድርጋ ነው በተውባ የምትላቀቀው? ገባ? በጣም ከባድ ነገር ነው። እናንተ ልንቀያየም እንችላለን፣ አንተ እኔ ልታስቀየኝ እንችላለን። የሆነ ሰዓት ላይ ሰረዳ ያንን ስሜት አፍ በለኝ እልሃለሁ። አንድ ነህ እኮ አንተ። ግን ማህበረሰብን ይሄ ትልቅ ነው ብለን የምናወራለትን የኢስላምን ህብረተሰብ ዝቅ አድርገህ ነገ ብትቶበት እንኳን ሰው እንዴት አድርጎ የሚቀበል? አላህ ይቀበልሃል። ግን ሰው ጋር ያለህን ስም በራሱ እንዴት ነው ልታጠፋ የምትችለው? ገባ? ተቃራኒው ነገር ከሌለህ ማለት ነው። ዛሬ ስትዘፍን ነበረ፣ ስትጨፍር ነበረ፣ ራቁት እንደፈለግ ስትሆን ነበረ። በተቃራኒው ቶብቻለሁ ብላ ያቺ ሴት የምታስተካክልበት መንገድ ስለሌላት መቶበቷ በራሱ ሰው ጋር የሚፈጥረው እንትን ሌላ ነው። ገባ? ስለዚህ እህቶቻችን ዛሬም ሲመከሩ በጣም ቀላል ነገር እኮ ነው። እንደው የስሜት ጉዳይ ካልሆነ በስተቀር ስሜታችንን ስለምንገዛ ስለምንከተል ነው እንጂ ይህም ቦታ ለቀሽ ውጪ ዛሬ ሲባል እኮ አህለን ወሳህለን ብሎ እኮ አንተን እንደ ወንድምነት አንተ የምትናገረውን ነገር ከኢስላም አኳያ ነው የሚናገረው ብሎ መዝኖ በደንብ ተጨባጩን አይቶ ቢወጣ እኮ የሚያተርፍበት እኮ ነው። አንተ ታከብራታለህ፣ አላህ ያከብራታል፣ ሙስሊሞች ያከብራታል ያችን ሴት። ገባ? ይሄ እኮ ነው ቀልብ ማለት እኮ ስንነጋገር ስንረዳዳ፣ ይሄ ነገር የምትሰራው ነገር ትክክል አይደለም ስለ ኦኬ፣ ከምን አኳያ ነው? ከስሜት አኳያ ነው የከለከልከኝ?
ከኢስላም አኳያ ነው የከለከልከኝ ብዬ ሂሳብ ሰርቼ አይ ከኢስላም አኳያ ነው። ኦኬ ከኢስላም አኳያ ከሆነ ጥሩ ወንድም ነው ያለ አስታወሰኝ ተብሎ ይወጣል እንጂ እንደውም ምን ታመጣላችሁ ተብሎ የሁለት ደቂቃ የነበረው የሁለት ሰዓት ቆይታ ሆኖ የሚቀርብበት ከሆነ ወላሂ ቅድም እንዳልከው ነው፣ እኛ መጨረሻችንን አናውቀውም። እንዲህ የሆንክ ወደ አኸራ ትሄዳለህ። ገና አንተ ራሱ ያላጠፋቸው ነገሮች ሊኖሩ ይችላሉ፣ ከራስህም ከምንህም ያላጠፋቸው ከሰው አእምሮ ማለት ነው። ስለዚህ እንዴት አድርገን ነው ተጣጥበን ንጹህ ሆነን አላህ ዘንድ ቀርበን ወደ እርሱ የምንሄደው? ገባ? እንዳመሸ ነው ላናነጋ እንችላለን፣ እንዳነጋ ነው ላናመሽ እንችላለን። ይሄና የሚያስተውል የለም። መጨፈሯን ነው የምታየው። በተለይ አረብ ሀገር ያሉ እህቶቻችን ይበልጥ የሚታወቁት በበጎ ስራቸው ናቸው። በአብዛኞቹ እናውቃለን። ኢትዮጵያ ውስጥ አንድ ከሌ የሆነ ታመመ፣ ከሌ እንደዚህ ሆነ ምናምን ሲባል ወላሂ ሌላ ሀገር እንኳን ምዕራቡ ዓለም ሌሎች ሀገራት እንኳን ባደጉ ሀገራቶች ላይ ያሉ ወንድሞቻችን እህቶቻችን የማያደርጉትን ነገር በኢኮኖሚ ደረጃ ወንድሞቻችንም ለእህቶቻችንም ለምስ ለብዙ ሰዎች ተደራሽ የሆኑት እነሱ ናቸው። ምንም የሚያገዳቸው ነገር የለም። ግልጽ ነው። ሀታ ህይወታቸውን እስከ መስጠት የደረሱ እህቶቻችን ናቸው። እነዚህን የመሳሰሉ ጀግና እህቶቻችን በሁለትና በሶስት ሴት እህቶች ስማቸው መጥፋት የለበትም። በቃ እነዚህ ሰዎች እንደውም ተመክሮ ተመክሮ እስካሁን ስማቸውም እየተጠቀሰም አይደለም በብዛት ማለት ነው። እንደዚህ አይጥ ከሆነ አይጥ ነው ተብሎ መነገር አለበት። በቃ በይፋ እነዚህን ሰዎች አደጋ። ምክንያቱም አላህ ስብሓነ ወተዓላ ቁርአን ላይ ፈርዖንን ስለ ፈርዖን ሲያወራ ስለ ነቃሩን ሲያወራ እኮ እያማቸው አይደለም እኮ አይደለ እንዴ? ድንበር እንትናቸው ወንጀላቸው እንዲህ ስለነበረ ለማስተማሪያ ነው ያመጣው። እምቢ የሚሉ ከሆነ አደባባይ አውጥቶ እነዚህን ሰዎች ተጠንቀቋቸው ብሎ ማጋለጥ ነው። ገባ? አሁን እኛ የምናወራው ምንድን ነው? እኛ ከነርሱ የተሻለ እንትን የእስልምና እንትኑ ይዞን ልጓሙ በእንትን ነው የምናወራላቸው፣ ሀያ አድርገን ማለት ነው። ምናልባት ከተወበቱ ከተስተካከሉ በሚል ማለት ነው። አይ የባሰባቸው የሚሄዱ ከሆነ ግን እንዲህ አይነት ባለጌዎችን ማለት ነው በይፋ እነገሬ እንደዚህ እንደዚህ እየሰሩ ነው፣ እኛ እነዚህ እስልምናን አይወክሉም ስሜታቸውን ነው የሚወክሉት ብሎ መነገር መቻል አለበት። አሁን እኛ እኔም አንተም እንደክምና እችን የሆነች ቀን ዝም ስንል ሌላ ተጨማሪ ሀይል ያገኙና ይመጣሉ እንደገና። እኔም ከዚህ በፊት ሰርቼ ነበረ በዩቲዩብ ቻናልም ላይ በተለያየ መንገድ ሰርቻለሁ። እኔ እንደውም ሰው እንደው ታቋታላችሁ በሚል እንጂ ስሟንም አንዷን ማለት ነው አንዷን ደግሞ ጠየቅኳት፣ ወላሂ ተወብታለሁ ብላ እኔ ልነግርህ እችላለሁ በተደጋጋሚ ተወብታለሁ፣ የሚያሳፍር ነገር ነው የምሰራው ምናምን ብላ ብዙ ነገር ቀያይራ ራሷን አስተካክላ በስንተኛው ጊዜ አገኘኋት እዛው ቦታ ላይ ማለት ነው። እኔ እዛ ሄጄ አይደለም ሰው ላከልኝ ልክ እንዳንተ ማለት ነው። በሰላም ነው ወይ ስላት አቡ አታጨናንቁን አለች። ነገ አላህ ዘንድ የምትጨነቀው ጭንቀትስ? አዎ አታጨናንቁኝ። እስልምና እንደዛ አይነት ነገር አይደለም፣ እናንተ ናችሁ አይነት ሆነ። ስለዚህ እኔ ምንድን ነው ያልኳት፣ አሁን ለይቷል በቃ። ምክንያቱም አንድ ሰው መዝኗል ማለት ነው። ሁለት መንገድ አሳየኸው። ከዚህ በኋላ አንተ እንግዲህ ዱላ ይዛ አትጠብቀውም እንደዚህ አይነትን ሰው ማለት ነው። ስለዚህ ሰው ያንን ሰው እንዲጠነቀቀው፣ ሌላው ሰው እንዳይበላሽ የራስህን መንገዶች ትጠቀማለህ። ስለዚህ እህቶቻችን ካበዱም ለብቻቸው ይበዱ እዛ ሄደው ማለት ነው። ሌሎች የጨዋ እህቶቻችንም ደግሞ ምን ፈልገው ነው? እኔ አሁን የሚያሳዝኑኝ ማለት ነው፣ አሁን አንተ ውጡ እያልካቸው ነው። እውነት እኮ ነው። አላህን በደንብ የሚያውቅ ዲነል ኢስላም በደንብ የገባው ኪታቡንም ቁርአኑንም ምንም እንኳን እንደዚህ በተወሰነ ደረጃ የተረዳ ሰው እኮ እዛ ቦታ እኮ ሲገባ እኮ ይደነግጣል እኮ አይደለም። የሆነ ነገር ይዘህ ስትሄድ እኮ እንዴት ነው የማደነግጠው? ደንግጠህ እኮ ፈልገህ ነጋሪ አያስፈልገህም። ስለዚህ ከዛ ቦታ በቀጥታ ውጡ፣ ዛሬ ውጡ ሲባል እንኳን ዛሬ ምሽቷን እንኳን ሊያት እስቲ እንደው ላጣጥማት እንደው ሊያትና ከዛ በኋላ ነገ አትልም ውጣ ነው አይደለ? ይሄ የአሚርነት የምንነት ትእዛዝ እኮ አይደለም፣ የወንድምነት መልካም ከማሰብ አኳያ ነው እንጂ የተደረገው እኮ አንተ አሚር ስለሆንክ እኔም አሚር ስለሆንክ ምናምን እኮ አይደለም እኮ። ጥሩ ቢሆን እኮ ኑን አለ። አሁን ኸይር ቦታ ላይ እኮ ምንድን ነው ተሽቀዳደሙ ነው አይደለም የሚባለው? እንኳን አይደለም ሌላ ተሽቀዳደም፣ እኔ አንተን መቅደም አለብኝ። ገባ? አንተ እኔን ፉክክር ነው እኮ። ግን እንደዚህ አይነት ቦታዎች ላይ ሂዱ ሲባል ደግሞ አንተ ምንም የሚቀርብህ ነገር ስላለ አይደለም። ገባ?
እንደ ኡማም እንደ ለእምነቱ ከመጨነቅ አቋቋያ ብዙ ነገር እየተበላሸ ስለሆነ ነገ ቤት ይገባል። አንተ ራስህን እንኳን ጠንካራ ብታደርግ ለልጅህ ሊተርፍ ይችላል። ዝም ስላልክ አላህ ደግሞ ዝም ያለው ቤት ውስጥ ያስገባል። ያንን ነገር ፈልጎም ቢሆን አልፈለግም ያመጣለታል ቤቱ። አባ እህቶች የሌላ እህት እንትን አይተህ አንተ መገሰጽ ያቺን እህት እንድትስተካከል ካላደረግ ያንተ ሴት ልጅ ወይም ደግሞ ያንተ ሚስት እኮ አደጋ ውስጥ ናት እኮ ያለችው። ገባ? ለራስህም ነው እየተከላከልክ ያለው። ይሄ ዲፌንስ ራስህን የመከላከል ነው። ዞሮ ዞሮ ዝም እንዴት ትላለህ? እኔ ዝም የሚሉ ሰዎች ናቸው የሚያሳዝኑኝ ማለት ነው። እንዲህ አይነት ነገር እንዴት ነው ዝም የሚባለው? አንተ እዚህ ጋር ወጥተህ ስትናገር፣ እዚህ ጋር ቁጭ ብለህ ስትናገር ሳንቲም ለመሰብሰብ ወይም ደግሞ የሰዎችን ትኩረት ለመሳብ አይደለም። ጉዳዩ አስጨንቆ ነው አይደለ? ሌሎች ወንድሞችም እህቶችም ጉዳዩ አስጨንቋቸው በዚህ ጉዳይ ላይ ሰፊ ዘመቻ መሰራት አለበት። ይሄ ዛሬ አውርተን ሎነች ሰዓት አሁን ለገባህበት ሰዓት አውርተን ልክ ስልኩ ሲጠፋ ከጭንቅላታችን የሚጠፋ ሀሳብ መሆን የለበትም። በጣም አደገኛ ነገር ነው። ወላሂ በጣም ሰው እየጠፋ ነው። የእኛ ሰዎች ናቸው አይተህ እንደሆነ አብድረዘቅ፣ የእኛ ሰዎች እዛ ቦታ እነዛን ሰዎች ፈታ እያደረጓቸው ነው። ቅርብ ጊዜ አይተሃል ፖስት የተደረገ እነርሱ ባይኖርልን ኖሮ በምን እንዝናና ነበረ ተብለን ዳንሳቸው። ወላሂ ነው ምልክ። እኔ አሁን ቅርብ ጊዜ እዚህ ማይለቀቅ ስለሆነ ነው እንጂ ሶሻል ሚዲያ ላይ ምናልባት ደርሶም ሊሆን ይችላል። ቤት ውስጥ የሙስሊም ቤት ውስጥ ሰርግ ይሁን ምናምን አላውቅም። ሁለት ሴትና ወንድ እኔ እንጃ እነዚህ ነጮቹ እንኳን እንደዚህ ጋጦት ወላሂ አይቼዋለሁ። እሺ እዛ የተቀመጡትን ሙተነቂቦች አይተሃል? ምንድን ናቸው? ወላሂ በጣም ምንድን ነው መሸፋፈን? እኔ እነሱን አይደለም ትኩረት ያደረግኩት። እንደውም እዛ ጋር ይሄ መልበሱ ነው የተፈለገ ወይስ እዚህ ከሐራም ቦታ ላይ? በጣም ጽንፍ ይወጣ እኮ ይሄ እኮ እኛ እጅ ላይ እኮ ዞሮ ዞሮ በተዘዋዋሪ መጣ እንጂ ብዙ ቦታ ደርሷል እኮ። ይኸው ሙስሊሞች እንዲህ ናቸው ከእኛ በላይ በልጠውናል እኮ ተብለህ ነው የሚነገረልን። ስለዚህ ከዚህም የባሰ ነገር ሊኖር ይችላል። ይሄ ዳንሱ ነው አይደለ? ሌላም ነገር ሊኖር ይችላል። ትልልቅ ሰዎች ባሉበት እያጨበጨቡ ይሄ እንደው እዛ ጋር እዛ ቦታ ላይ ቂያማ ቢቆም እንደው አሁን የሆነ ነገር ቢከሰት እንደው እና ብዙ ነገሮች እየተበላሹ እየተንገጫገጩ ነው። ብዙ ነገሮች እየፈራረሱ ነው። እኛም ደግሞ አብረን እየፈረስን ነው። ደከመን እያልን ተስፋ እየቆረጥን ማለት ነው። ስለዚህ ጥረታችንን መቀጠል አለብን። ይሄ ምንም ንግግር አያስፈልገውም። አሚር አይደለህም ወንድም ነህ፣ እየመከርክ ነው ያየኸውን ነገር ማለት ነው። ከራስህ ላይ የሚነሱ ነገሮች አሉ፣ ነገ አትጠየቅበትም። ገባህ አይደለ? ማንም ሰው ደግሞ እንዲህ ነው ማድረግ ያለብህ። ልክ እንደ አንተ እንደ እኔ እየገባ ይሄ ነገር ጥሩ አይደለም ብሎ መናገር አለበት። አሁን አድማጭ በዛ፣ አድማጩ ወደ መሬት ወርዶ ይሄን ነገር ግን ልክ ነው ልክ አይደለም ብሎ የራሱን ሰው የሚያይበት ወይም ራሱ የሚፈትሽበት ከሆነ ወላሂ ይጠፋል። ምንም ጊዜ አይፈጅም። ነገር ግን ምንድን ነው የኔ ሰዎች አሉበት ወይ ነው እዚህ ጥፋት ውስጥ። የኔ ሰው የሚባል ነገር የለም። ሙስሊም አይደለ እንዴ? በቃ ሙስሊም እኮ ወንድማማች ነው አይደለ? በተቻለን አቅም እዛ ቦታ ላይ ስራ መስራት የሚቻል ከሆነ ስራዎች የሚሰራ አካል መምጣት፣ ተናግሮ ያንን ነገር መቅረፍ የሚችል አካልም ካለ እንደዚሁ እየተናገሩ ያንን ነገር ቶሎ ማዳፈን ነው እንጂ የሚያስፈልገው ክፍት አድርጎት እኔ አያገባኝም ከተባለ እንደሚያገባና እንደማያገባ በኋላ ይለያል። ምክንያቱም አሁንም አያገባንም ስላልን ነው እዚህ የደረሰው ነገሩ ማለት ነው አይደለ? አያገባንም እኛ ምና እኔ አላደረግኩት እኔ አላደረግንም ስላልን ሁላችንም። ስለዚህ ይህን ኡማ አላህ ትልቅ ክብር የሰጠው ከሌላ ኡማ ያበለጠው በምንም ጉዳይ አለም፣ ገንዘብ ስላለን አይደለም፣ መልክ ስላለን አይደለም፣ እውቀትም ስላለን አይደለም፣ የነቢያቶችን ስራ ስለምንሰራ ነው አይደለ እንዴ? ከዚህ በኋላ ነቢይ አይመጣልንም። እኛው ነን የምንከላከለው። እኔ ነኝ አንተን እጅ የሚይዘው፣ አንተ ነህ እኔን እጅ የምትይዘው። እንዲህ ነው የምንከላከለው። አብረን ነው በጋራ መሄድ ያለብን እንጂ እኔ ብቻዬን ጀነት አልገባም እኮ እኔ ልጠየቅ እችላለሁ እኮ በእነዛ ሰዎች መጥፋት ማለት ነው። ስለዚህ ራሴን ካዳንኩ የሚባል ነገር የለም። ራስን ማዳን የሚባለው እስልምናን ማዳን ነው። ሲጀምር እስልምና አላህ ይጠብቀዋል። ነገር ግን ሰበቡን ደግሞ እኛ ያ ነገር እንዳይጠለሽ እንዳይጠፋ ደግሞ እኛን ወታደሮች ያደረገው በምንም ጉዳይ ላይ ማለት ነው። ሁሉ ሸይን ሰበባ ነው እንድትናቅ፣ አዎ እንድንናቅ ምክንያት የሆኑን እንደዚህ አይነት ነገሮች ናቸው። ገባህ? አንተ ጠንካራ ብትሆን በተለይ ደግሞ ሴት ልጅ ከጠነከረች ዲኗ ላይ
ሴት ልጅ ዲኗን መገንዘብ ከጀመረች ማወቅ ከጀመረች እኮ እስልምና ጠንካራ ይሆናል ማለት የተባለው። ሴት ልጅ ግን መዝቀር ከጀመረች ግን አብራ ይዛ በቃ አይደለም እስልምናን ቶ አገር ይዛ ነው አገር ይዛ ነው። ስለዚህ እንዲህ አይነት ነገሮች መታገስ የለብንም። አላህ ይጨምርልን። ይሄ ሁልጊዜ መነገር ያለበት ነገር ነው። እንደው እንደ እንትን ነገሩ እስኪዳፈን እስኪጠፋ ድረስ ድምጻችን ጎልቶ መሰማት መቻል አለበት። ይሄ ነገር ጠፋ እስኪባል ድረስ ጀዛከላህ ኸይር እና አመሰግናለሁ። እኔም ያው እግረ መንገዴን ነው ይሄንን ነገር ሳይ ሀሳብ ልስጥ ብዬ ሄደው። ጀዛከላህ ሹክራን። ውጭ ወጥቼም ቢሆን እንትናችሁን ለማድመጥ እሞክራለሁ ካልተመቸኝ ብዬ። ጀዛከላህ ኸይር ሹክራን ሹክራን። በጣም እናመሰግናለን። ጀዛከላህ ኸይር ወንድም በድር፣ በጣም እናመሰግናለን ለሰጠን ሀሳብ። ረዘም ያለ ሰዓት ወስዶ ሀሳብ ሰጥተናል፣ እጅግ አድርገን እናመሰግናለን። አዎ ሐቂቃ እንደ ኢስላም መጥፎ ነገር ባየንበት ሰዓት መከልከል ካልቻልን፣ መቃወም ካልቻልን እኛ ደካሞች ነን ማለት ነው እና የግድ መከልከል አለብን። መራ ሚንኩም ሙንከረን ፈሊገይሩ ቢየዲሄ ወይ ለም የስተጢዕ ፈቢቀልቢሄ ዐዛቡ ሊማን ነው። እናንተ ያያችሁን ክፉን ነገር መከላከል ካልቻላችሁ ምንድን ነው መራሜን ኩሙንከረን፣ መጥፎን ነገር ስታዩ ሙንከርን ስታዩ በእጃችሁ ተከላከሉ፣ አስቁሙ ያንን ነገር ነው የተባለው። አለበለዚያ በእጃችሁ ካልቻላችሁ በምላሳችሁ ተናገሩ፣ ይሄ ነገር አይሆንም ብላችሁ አስቁሙ ተናገሩ። አለበለዚያ ከዛ ያለፈው በቀልባችሁ ጥሉት ነው የተባል ነው። ይህንን ማድረግ አለብን እንደ ሙስሊም። እኔ በነገራችን ላይ በጣም ማመሰግነው እኔ አንዳንድ እህቶች ናቸው ይህን ነገር ይኸው ምናምን ብሎ ይልኩልኛል። በእርግጥ የሚያሳምሙ ነገሮች ብዙ ያለው ሁሉንም እዚህ ቦታ አምጥቶ ማውራትም ይከብዳል። በጣም ነው የሚከብደው እንዲህ እንዲህ ነው ብለን፣ ግን ያለውን ያህል ይህንን ነገር እንዲህ ነው እባካችሁ አስተካክሉ ማለት ጥሩ ነው። እኔ አንድ የገጠመኝ ነገር አንድ እህት ለማውራት ሞከርኩ፣ አወራኋት። ከዚህ በፊትም ሌሎች እህቶች የሚሰጡት አይነት ሀሳብ ነው የሰጠችኝ። እኔ መስራት አልፈልግም፣ እንዲህ አይነት ነገሮችን ማድረግ አልፈልግም፣ ግን በቃ ሰዎች ናቸው የሚያስቱ፣ ሰዎች ናቸው። ሰዎች ጀሃነሙ ውስጥ ይከቱናል እንዴ? ከጀነትስ እነሱ አያወጡናል እንዴ? ሰዎች ጀነት ያስገቡናል እንዴ? ላ አያስገቡን። ጀነት በእነሱ እጅ ሰርተፍኬቷ በእነሱ እጅ አይደለም። ነገር ግን ወደ ሐራም ወደ መጥፎ መርተውን ከአላህ ጋር ያጋጩናል የጀሃነም